2013 የመጣው ቀን ነው ጌታ ያገኘው እግሩ ላይ ተቀምጣል ጉልበትም አምሮ ላይም አይምሮ ላይም አህ ኦኬ ዘንዶው ዘንዶ ነው አህ በጣም በብዙ አመት በሩሯጭነት የሚታወቀ አትሌት ነው አትሌት ነው በሱ ጉልበት ነበረት በሱ እንደው ምንም ብትሮጥም ብትሮጥም ውጤት የለም ካገሩም አልወጣም ምንም አልወጣም የመጀመሪያ ጊዜ ነው የወጣው ይዛዋል ግን አንተ አዎ ይኔ ነው ያ ከየትኛው ስራ ላይ ነው እንደዚህ የምታረገው አንተ ሩጫ ነው ሩጫ አህ ፕሮግራም እየተካፈለ ያለ የእግዚአብሔር ነብይ በጉባኤ መካከለ ያገለገለ አጋንንቱ ይጮህና ራሱን ገልጦ ይወጣል ሁሉም ያቀጠለኝ ነው በአንተ ቻላን ያቀጠለኝ ነው ቤት ውስጥ ካጋንንት ተፈትቼ በጌታ በኢየሱስ ክርስቶስ ስም ከዘንዶ ጋር ሁላችሁም ሊገቁና የእግዚአብሔር ሰው ጸልዮ ነበር ኤሽያ ትሄዳል ብሎ ነበር በቅርብ ጊዜ ኤሽያ ላይ በጌታ በኢየሱስ ስም አንደኛ ያደረኩት Ethiopians tried everything but they couldn't stop him. ይሄ እዛ የተሸለምከው ነው። ሰይጣን ሁሉ ጊዜ ሲገባ ይዞ የሚገባው ነገር አለ። እሱ ሲወጣ ግን ይዞ ስለሚወጣ እግዚአብሔር በሮችን ይከፍታል። እግዚአብሔርም በነብዩ አልፎ የተናገረው በሕይወቱ ስለተፈጸመ በእግዚአብሔር ሕዝብ ፊት ለእግዚአብሔር ነብይ ይሄንን በስጦታ መልኩ መስጠት ፈልጋለሁ እያለ ነው በእግሮቻችን ቆመና ጨበጨባለን። ከዚህ በላይ እኔ ደግሞ ለጌታዬ ለአምላኬ ስጦታ አድርጌ ሰጥቼዋለሁ። መጀመሪያ ለጌታ ክብር አድርጉ። እኔ የመጣው ከሰንዳፋ በኬ ነው 2013 ነው ወደዚህ የመጣው የመጀመሪያ ቀን ነው የመጣው 2013 የመጣው ቀን ነው ጌታ ያገኘው እዚ ካጋንንት ተፈትቼ እዚ ቤት ነው ከዛ በኋላ የእግዚአብሔር ሰው ጸልዮ ነበር ኤሽያ ትሄዳል ብሎ ነበር ኤሽያ ሄጄ መጣው ሃሌሉያ ክብር ለእግዚአብሔር ይሁን እግዚአብሔር አምላክ ስሙ የተባረከ ይሁን ለጌታ ለእልልታ ጭብጨባ አምጡ የሚደንቅ ነው ይህ ወንድማችን አትሌት ነው በጣም በብዙ አመት በሩሯጭነት የሚታወቀ አትሌት ነው ወደዚህ ቤተክርስቲያን እንደማንኛውም ሰው ፕሮግራም ሊካፈል ነው የመጣው ፕሮግራም እየተካፈለ ያለ የእግዚአብሔር ነብይ በጉባኤ መካከለ ያገለገለ አጋንንቱ ይጮህና ራሱን ገልጦ ይወጣል የእግዚአብሔር ሰው አጋንንቱን ከወንድማችን ላይ ይነቀለዋል ከነቀለው በኋላ ሁልጊዜ እግዚአብሔር ሰው እንደሚለን ሲገባ ይዞ የሚገባው አለ ሲወጣም ይዞ የሚወጣው አለ አይደል ከወጣ በኋላ የእግዚአብሔር ሰው መልእክት ያመጣለታል የሚገርም ፕሮፌሲ ለዛ ነው ሁልጊዜ የእግዚአብሔር ሰው የሚናገረው ትንቢት ጉድ ዊሽ አይደለም መልካም ምኞት አይደለም በአንተ ህይወት የሚፈጠር ነገር ነው ለዛ ነው ትንቢት ሲነገር ተሯሩጥ አሜን ብለህ መያዝ አለብህ የኔ ነው ማለት ያለብህ ካለህ ይሆናል የእግዚአብሔር ሰው ትንቢት ሲናገር አሜን ብለን መቀበል ያለብን ስለሚፈጥረው ነው አሜን ለወንድማችን ለዚህ አትሌት የእግዚአብሔር ሰው አንተ ኤሽያ ሄደ ትሮጣለህ ውጤትም ታመጣለህ ብሎ የእግዚአብሔር ሰው ትንቢት ነገረው ወንድማችን ሄደ የእግዚአብሔር ሰው እንደተናገረው በተደጋጋሚ በኤሽያ ታዋቂ ሀገራት ውጤት አምጥቶ ይሄው የእግዚአብሔር ሰው የተናገረው ትንቢት ተባላለም ብሎ ለምስክርነት ምልክት የሚሆን ነገር በእጁ ይዞ በፊታችሁ እግዚአብሔርን አመስግኑልኝ ይላል ለጌታ ከፍ ያለ ልልታ ጭብጨባ አምጡ የሚገርም ነው ዋው ይሄ እዛ የተሸለምከው ነው ይሄ ሁለተኛ ወጥቼ ነው የተሸለምከው ነው አጋንንቱ ከወጣው አለ ከዛ በፊት ግን በሮች እንደተዘጉ ናቸው ዝግ ነው በቃ ምንም ብትሮጥም ብትሮጥም ውጤት የለም ካገሩም አልወጣህም ምንም አልወጣም የመጀመሪያ ጊዜ ነው የወጣው 2000 ተነሱ ለእግዚአብሔር ክብር በእግሮቻችሁ ቆማችሁ እግዚአብሔርን ታመሰግናላችሁ this is a wonderful miracle አንድ ሰው በጌታ በኢየሱስ ስም ዛሬ ካለበት ከየትኛውም ጭንገፋ ነፃ ይወጣል አሜን ያልገባበትን ዓለም ያስነካዋል አሜን ለአንድ ሰው ተአምራት ይሆናል አሜን እግዚአብሔር አምላክ ዛሬ ጭንገፋውን ሰብሮ
በክብር ያሻግራል አሜን ለአንድ ሰው እንደዚህ ይሆናል እልልታ ያለው ሰው ጭብጨባ ያለው ሰው ሃሌሉያ የሚገርም ነው ሰይጣን ሁሉ ጊዜ ሲገባ ይዞ የሚገባው ነገር አለ እግዚአብሔር ቃል እንደሚነገር ሰይጣን ሊያርድ ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም ሶስት ዋና ዋና የጥፋት ምክንያቶችንና የጥፋት መሰረቶችን ይዞ ይገባል እሱ ሲወጣ ግን ይዞ ስለሚወጣ እግዚአብሔር በሮችን ይከፍታል አሜን የሆነው እንደዚህ ነው ለእግዚአብሔር ክብር እልልታና ጭብጨባ አምጡ የሚደንቅ ነው የሚደንቅ ነው የሚደንቅ ነው አሜዚንግ ነው እግዚአብሔር አምላክ ይባርካችሁ አረፍ በሉ የእግዚአብሔር ሰው በሚደንቅ ሁኔታ እዚህ መጥቶ ራሱ በፍጥነት ሊመሰክር ያልቻለው የእግዚአብሔር ሰው ከተናገረው ጠብ ማትል ትንቢት የተነሳ ቢዚ ያረጉት እዛ መምጣት ሁሉ አልቻለም ከኤሽያ ከኤሽያ ወደዚህ መምጣት እስከማይችል ቢዚ ነበር በዛ የተነሳ ነው በዚህ ምስክርነት የዘገየው አሁን ከሁሉም በላይ ደግሞ የሚያስደስተው የእግዚአብሔር ሰው በተናገረው ነገር የዚህ አትሌት ህይወት 360 ዲግሪ ስለተቀየረ እግዚአብሔርም በነብዩ አልፎ የተናገረው በህይወቱ ስለተፈጸመ በእግዚአብሔር ህዝብ ፊት ለእግዚአብሔር ነብይ ይሄንን በስጦታ መልኩ መስጠት ፈልጋለሁ እያለ ነው በእግሮቻችን ቆመና ጨበጨባለ ለጌታ ለኢየሱስ ክርስቶስ ክብር ይሁን Hallelujah. ኢየሱስ ክርስቶስ ይባረክ. አሜን. አሜን አሜን. አሜን. ይሄ ለኔ በጣም ብዙ ነው. እውነት ለመናገር ይሄ ለኔ በጣም ብዙ ነው. ከዚህ በላይ እኔ ደግሞ ለጌታዬ ለአምላኬ ስጦታ አርጌ ሰጥቻለሁ. አሜን. አሜን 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 እግዚአብሔር ይባረክ ጌታ ኢየሱስ ክርስቶስ ይባርክ አሜን አሁን እዚው ቆሜ የእግዚአብሔር መንፈስ ወደ አውሮፓ ትራንስፈር ያረጋል አሜን ይገባል በቃ አሜን አሁን እዛ ነው ደግሞ አሜን ከዛ ደግሞ ወደ አሜሪካን ትራንስፈር ያረጋል አሜን ምድሪቱን ሁሉ ይወርሳል አሜን ይሄ ትንቢት አሁን ሆነ አሜን በኢየሱስ ስም አሜን ጌታ ኢየሱስ ይባርክ ተባረክ አሜን ሃሌሉያ ለእግዚአብሔር ክብር እንሰጣለን ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁሉ ጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ
ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። ያገልግሉት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አንኖይንቲንግ ቲቪ